ለኮንዶሚኒየም ቤቶችና ለግዙፍ መሰረተ ልማት ግንባታዎች የሚዘረጉ የኃይል ማስተላለፊያዎችን ጨምሮ ከፍተኛ ዋጋ የሚያወጡ በርካታ የተለያዩ ኬብሎች ለጥፋት መፈጸሚያ ከሚውሉ የተለያዩ ቁሳቁሶች ጋር ተሰርቀው ከተከማቹበት በቁጥጥር ስር መሉን የአዲስ አበባ ፖሊስ አስታወቀም ንብረቶቹ በአዲስ አበባ ኮልፊ ወረዳ ሁለት ልዩ ስሙ ሙሉ ወንጌል ካራ ተብሎ በሚጠራው አካባቢ በአንድ ግለሰብ መኖሪያ ቤት ውስጥ በድብቅ ተከማች ሰው መገኘታቸውን የአዲስ አበባ ፖሊስ አስታውቋል አብዱልሃብ ሙሳ በተባለና አንድ አነስተኛ የሸቀጣሸቀጥ ሱቅ ከፍቶ በሚተዳደር ግለሰብ መኖሪያ ቤት ውስጥ ተደብቀ የተገኙት እነዚህ ኬብሎች ለኮንዶሚኒየም ቤቶች ለትላልቅ ህንፃዎች እንዲሁም ለግዙፍ ፕሮጀክቶችና ለአዲስ አበባ ቀላል ባቡር የትራንስፖርት አገልግሎት የኃይል ማስተላለፊያነት የሚውሉ የተለያዩ ኬብሎች መሆናቸውን ፖሊስ በመግለጫው አስታውቋል በግለሰቡ መኖሪያ ቤት ውስጥ በቁጥጥር ሲሮ ያሉት ኬብሎች አብዛኞቹ ምድር ለምድር የሚዘረጉና በተደራጀ ስርኮት ተቆፍረውና ተቆራርጠው የወጡ መሆናቸውንም ፖሊስ በመግለጫው አስታውቋል እነዚህ ኬብሎች መንግስትን በከ ከፍተኛ ደረጃ ለኪሳራ የሚዳርጉ መሆናቸውንም በዚህ የተደራጀ ዘረፋ ውስጥ የተሳተፈውን ግለሰብ ጨምሮ ሌሎች ተጠጣሪዎችንም በቁጥጥር ስር ለመዋል በተደረገው ኦፕሬሽን የብሔራዊ መረጃና ደህንነት አገልግሎት እንዲሁም የአዲስ አበባ ፖሊስ ጥብቅ ምስጢራዊ ክትትል በማድረግ መሳተፋቸውን መግለጫው አመላክቷል በግለሰቡ የግል መኖሪያ ቤት ውስጥ በቁጥጥር ስር የዋሉት ኬብሎችና ለዘረፋ የተጠቀሙባቸው የተለያዩ መሳሪያዎች በኤሌክትሪክ አገልግሎት መስሪያ ቤት ብቻ መገኘት የነበረባቸው እንደሆኑም አረጋግጫለሁ ሲል ፖሊስ በመግለጫው አመላክቷል በተያያዘ ዜና ከቡራዩ ወደ ወለጋ ለሸኔ የሽብር ቡድን በጭነት መኪና በሚስትር ተቀምጦ ሲጓጓዝ የነበረ 300 የክላሽኮፍ ጥይት በብሔራዊ መረጃና ደህንነት አገልግሎት እንዲሁም በአዲስ አበባ ፖሊስ በቁጥጥር ስር መዋሉን ፖሊስ በመግለጫው አስታውቋል ከሽብርተኛው የሸኔ ቡድን ጋር በህቡ በመገናኘት ጥይቶቹን በድብቅ ሊያስተላልፉ ሲሞክሩ ቡራዩ ላይ ሀብታሙ ዘሪሁን የተባለ ዋና ተጠርጣርን ጨምሮ በድምሩ ሶስት ግለሰቦችን በቁጥጥር ስር መዋል መቻሉንም የአዲስ አበባ ፖሊስ በመግለጫው አመላክቷል